ሰላም እንዴት ናችሁ? ሰላም ናችሁ ወይ? እንኳን በሰላም ወደ ኩዊንዛ ቻናል መጣችሁ። ጽዮን ነኝ። እንዴት ነበር በዓል? እንኳን አደረሳችሁ በድጋሚ። በዓል እንዴት ነበረ? ቆንጆ እንደሚሆን ተስፋ አደርጋለሁ። እኛ ቤትም ቀለል ያለ ነው። ያው እንደ በፊቱ እንደ ድሮ ጎረቤት፣ ዘመድ አዝማድ፣ ቤተሰብ ተሰብስቦ ባያከብረውም ያው ወቅቱና ጊዜውም ስለሆነ በቤተሰብ ቤት ውስጥ ባለው ሰው ብቻ ያለውን ነገር በማድረግ በአቅም ሁሉን ነገር በቆንጆና በደስታ አሳልፈናል። እኛ ጋር እናንተ ጋርም እንደዛ እንደሚሆን ተስፋ አደርጋለሁ። ያለፈው አመት በጣም የሚያስከፋ በጣም ብዙ ነገር በቃ የሚያስከፋ ነገር ነበረ ስንሰማ የነበረው፣ የማያስደስት ነገር ነበረ ስናይ የነበረው። አሁን ይሄንን አመት ደግሞ አምላክ የሰላም እንዲያደርግልን ቸሮር የምንሰማበት እርስ በእርስ የምንፋቀርበት ይሄንን በሽታ ከዓለማችን ላይ የሚያጣፋልን ዘመን ያድርግልን ብዬ እላለሁ። እንግዲህ ይሄንን ነው የምለው። መልካም ዘመን ያድርግላችሁ ለእናንተም እላለሁ። ዛሬ ደግሞ ይዤላችሁ የመጣሁት ይሄንን የሚመስል ጥፍር አሰራር ነው። እንዴት ጥፍራችንን ለሁለት ሳምንት ይሄንን የሚመስል ቆንጆ አድርገን እንዴት ማቆየት ወይም ደግሞ ማያዝ እንዳለብን የሚያሳይ ቪዲዮ ነው ይዤላችሁ የመጣሁት። ተወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁት ላይክ፣ ኮሜንት፣ ሰብስክራይብ ማድረጋችሁን እንዳትረሱ። እንግዲህ ውሃ ውስጥ ብንገባ ብንሰራበት ለሁለት ሳምንት ምንም ነገር አይሆንም። እንደዚሁ እንዳለ ይቆያል። አፎርደብል የሆነ ነው። ሳይዙም የተለያየ ነው። እናንተ በምትፈልጉት መጠንና በምትፈልጉት ብራንድ ማለት ነው ገዝታችሁ መጠቀም ትችላላችሁ። ምንም የሚከብድ ነገር የለውም። ልክ እንደ ጥፍር ቀለም ነው የምንቀባው ማለት ነው። ግን ምንጊዜም ውብ እንደሆነ ጥፍራችን ምንም አይነት አርቲፊሻል ጥፍር አልተጠቀምኩም ወይም ደግሞ አክለሪካል አደረኩም። እንደዚህ ውብ አድርገን ጥፍራችንን መጠበቅ እንዳለብን በራሴ በተፈጥሮ ጥፍር ነው የሰራሁት። ይሄንን ለማየት ዝግጁ ከሆናችሁ ቀጥታ ወደዛ እንሄዳለን ማለት ነው። ይኸውላችሁ እንግዲህ ካርቶኑ ይሄንን ይመስላል። ጄሊሽ ፕሮኬት ይላል። አማዞን ላይ ነው ኦርደር አድርጌ የገዛሁት። ወደ 160 ብር ነው የገዛሁት። ይሄ ትልቁ ነው። ሚኒዋም አለቻቸው 60 ብር ኦር 70 ብር አዶን ነው ስንት እንደሚሸጥ። ትንሿም አለች። ይሄንን ነው የሚመስለው በውስጡ ያለው ማለት ነው። ይሄ ደግሞ ሊድ ላይቱ ነው ወይም ደግሞ የማድረቂያ የጄሊሽ ማድረቂያው ላይቱ ነው። ቻርጀር አለው ወይም ደግሞ እላው ላይ የሚሰካ ሶኬት አለው የሚገናኝ ማለት ነው። እንደገና ደግሞ በላው ላይ ምን ያህል ሰከንድ ወይም ደግሞ ምን ያህል ደቂቃ በአንድ ዙር ማድረቅ እንደሚችል እላው ላይ አለ። እንደገና ኢንስትራክሽኑ ላይም ተጽፏል። 5 to 45 ሰከንድ ይላል። ኢንስትራክሽኑንም በማንበብ በዛ መከተል ይቻላል። አሁን ምን አደርጋለሁ? ጥፍሬ ላይ ማጠንከሪያ አለ። ጥፍሬ በልዟል። እርድ ምናምን ነገር ስለነካሁኝ ፊቴን ለመቀባት በልዟል። ለማንኛውም ጥፍር ቀለምም ሆነ ማጠንከሪያ ጥፍሬ ላይ ካለ ማስለቀቅ መቻል አለብኝ። ይሄ አርቲፊሻል ኔል ሪሙቨር ነው። አብሮ የሚመጣ ከኪቱ ጋር አንድ ላይ አብሮ የሚመጣ ነው። በዚህ ላይ ያለውን የጥፍር ማጠንከሪያ ወይም ማጠንከሪያውን መጀመሪያ አስለቅቃለሁ ማለት ነው። አሁን እንደዚህ በደንብ አድርጌ ካስለቀኩት በኋላ ማጠንከሪያውን በእንደዚህ አይነት ኬቲካል ፑሸር ቀስ አድርጌ እጄ ላላ አድርጌ ሳልጫን ወይም ደግሞ በደንብ ስኪኔን ዳሜጅ እንዳላደርግ ማለት ነው ቀስ እያደረኩኝ ፑሽ አረጋዋለሁ ማለት ነው። እገፋዋለሁ ሁሉንም ጥፍሬን ወይም ደግሞ ሁሉንም ጣቶቼን። ከዛ ውስጡም የተሰገሰገ ጥፍር ቀለም ወይም ደግሞ የጥፍር ማጠንከሪያ ካለ በሱም ለመክፈክፈክ ወይም ደግሞ ለማውጣትም ይመቸኛል። እንደዚህ እያደረኩ ሁሉንም ጣቴን ገፋ ገፋ አደርጋለሁ ማለት ነው። ይሄ መክፊያው ከኪቱ ጋር የሚመጣ አይደለም፣ የራሴ መክፊያ ነው።
ከኪቱ ጋር የሚመጣውን አሳያችኋለሁ። አሁን እንደዚህ ገፋ ገፋ ካደረኩኝ በኋላ ጥፍሬን መሞረድ ጀምራለሁ። አሁን ዛሬ መሞረድ የምፈልገው ወይም ደግሞ የጥፍሬ ቅርጽ እንዲሆንልኝ የምፈልገው ኦቫል የሆነ ሼፕ ነው እንዲሆንልኝ የምፈልገው። ሶ ኦቫል አርጌ እሞርደዋለሁ ጥፍሬን ማለት ነው። ይኸውላችሁ የእነሱ መክፈያ ያልኳችሁ ይሄ ነው። ነጩ መክፈያ ነው፣ ኪዩቲክል ፑሸር ማለት ነው። እሱ ነጩ ነው። እንደገና ደግሞ ኔል ፕሪፕ ታፕ ወይም ደግሞ ታፕስ ነው ይሄ ጥፍራችንን ወይም ላይክ እንደ ፓድ አለ አይደለ የጥፍር ፓድ ልክ እንደዛ ሁሉ ይሄም ታፕሱ ነው። ጥፍራችን ላይ ያለ ማንኛውንም ሻይን ነገር በሱ ፍግፍግ አድርጌ አነሳለሁ ማለት ነው። በመቀጠል እላው ላይ ደስቲ ነገሮች ወይም ደግሞ የበነነ ብናኝ ነገር ካለ በዚህ አጸደዋለሁ ማለት ነው። ያጸዳሁበትም ኔል ሰርፌስ ክሊንስ ነው። በሱ አድርጌ በደንብ አድርጌ አጸደዋለሁ። አሁን አጽድቼ ይሄንን ይመስላል። በመቀጠል ሊድ ላይቱን አዘጋጀዋለሁ። በመቀጠል የምጀምረው በፒኤች ቦንድ ነው። ሶ ፒኤች ቦንድ እሱን በመቀባት እጀምራለሁ። ይሄ ደግሞ ለምን ይረዳኛል? ፒኤች ባላንስ እንዲያደርግ ይረዳኛል አንደኛ። ሁለተኛ ደግሞ ጥፍሬ ላይ ያለ ማንኛውንም አይነት ወዝም ሆነ ቅባት ነገር እንዲወገድ፣ ሻይኒ የሆነ ነገር እንዲወገድ ይረዳኛል። በመቀጠል ፋውንዴሽን ወይም ደግሞ ቤዝ ኔል ጄል ነው ማደርገው። እሱን በስሱ ሳላበዛ ማለት ነው፣ በጣም በስሱ እቀባለሁ ተጠንቅቄ፣ ቆዳዬንም ሳይነካኝ እንዳይነካኝ ማለት ነው። ምክንያቱም ጄል ከደረቀ በኋላ ልክ እንደ ጥፍር ቀለም ማስለቀቅ ስለማይቻል ተጠንቅቄ ስጋዬንም ሆነ ቆዳዬን እንዳይነካኝ ተጠንቅቄ በስሱ ሁሉንም እቀባለሁ ማለት ነው። እንደዚህ ቀብቼ ከጨረስኩ በኋላ እለኮሰውና ለ45 ሰከንድ አቆየዋለሁ። እራሱ ነው የሚያጠፋው ልክ ሲጨርስ ሰከንዱን ማለት ነው። ከዛ በኋላ አወጣዋለሁ። አልነካካውም፣ ምንም ነገር ሳልነካው። በመቀጠል ጥፍር ቀለሙን ጄል ፖሊሹን ማለት ነው፣ ጄል ፖሊሹን መቀባት እጀምራለሁ። ይውላችሁ ቀዩን ነው አሁን ለዛሬ የምቀባው። ሁለት አይነት ጄል ፖሊሽ ኪት ውስጥ አለ። አንደኛው ላይት ሮዝ የሆነ ላይት ፒንክ ነገር ነው፣ ሳሳ ያለ ሮዝ ነገር። ሁለተኛው ደግሞ ይሄ ቀዩ ነው ማለት ነው። ሶ እኔ ቀይ ጥፍር ቀለምና ቀይ ሊፕስቲክ በጣም ነው የምወደው። ሶ ዛሬ ይሄንን ቀዩን እቀባለሁ ማለት ነው። ልክ እንደ መጀመሪያ እንደ ቀባውት ልክ እንደ ፋውንዴሽኑ ሁሉ ጥፍር ቀለሙንም ልክ እንደዛው አምስቱንም ጣቴን እቀባና ማድረቂያ ውስጥ ከትቼ ለ45 ሰከንድ ካቆየው ወይም ደግሞ ካደረኩት በኋላ መልሼ አወጣዋለሁ ማለት ነው።
ከደረቀ በኋላ ማለት ነው ካጠፋ በኋላ ጥፍር ቀለሙም ደርቋል። አሁን በመቀጠል ሶስተኛው ስቴፕ ምንድነው የሚሆነው? ታፕ ኢት ኦፍ ነው ወይም ደግሞ ታፕ ኮት የሚባለው ማለት ነው። እሱን ከላይ እቀባዋለሁ ማለት ነው። ሁሉንም ጣቴ አሁንም ከላይ አምስቱንም ጣቴ እንደዚህ እቀባዋለሁ በስሱ ሳልደራርብ ወይም ደግሞ ሳልደጋግምበት እንደዚህ እያደረኩ አምስቱንም እቀባና አሁንም ለ45 ሰከንድ ማድረቂያ ውስጥ ወይም ደግሞ ሊድ ላይት ውስጥ እከተዋለሁ ማለት ነው። አሁን እንደዚህ ተቀብቼ ጨረስኩ ማለት ነው። በመቀጠል በእንደዚህ አይነት ኮተን ጥጥ ኔል ሰርፌስ ክሊንስ በመጠቀም ሁሉንም ጣቴን ልክ እንደ ማስለቀቂያ እንዳስለቀቅኩት ሁሉ በደንብ አድርጌ ጥርግ አደርገዋለሁ ማለት ነው። ጣቶቼን እንደዚህ ሳደርጋቸው ይደርቃል። ይሄንን ከማድረጌ በፊት ግን ከነካሁት እጄ ላይ ያጣብቃል ወይም ደግሞ ይጨመላለቃል። የግድ በዚህ መጨረሻ ላይ ከጨረስኩ በኋላ መጥረግ አለብኝ እንዳይነካካ ወይም እንዳይጨመላለቅብኝ ማለት ነው። እንግዲህ በመጨረሻ ይሄንን የሚመስለው። በመቀጠል ምን አደርጋለሁ? ኒውሪሽ ወይም ደግሞ ኬቲክል ኦይል ዳርዳሩ ላይ በደንብ አድርጌ ልክ እንደዚህ እንደምታዩት ቅብት አደርገዋለሁ ማሳጅ ለማድረግ እንዲመቸኝ ወይም ደግሞ ኬቲክሌ ወይም ደግሞ ከታች ያለው ቆዳዬ ድርቅ እንዳይል እንዳይደርቅ የግድ ማሳጅ ያስፈልገዋል። ሶ ለዛ ይሄንን ኬቲክል ኦይል በመጠቀም ሁሉንም ጣቴ ማሳጅ አደርገዋለሁ። ይኸው ምንም ነገር ብነካው ምን ብለው ደርቋል ማለት ነው። ጄሊሹ ምንም ነገር አይለቅም፣ ምንም ነገር አይሆንም። ይሄንን ይመስላል። ይሄንን ደግሞ ያደረኩት እንዴት እንደሆነ ልንገራችሁ። ያው አንድ ጥፍር ቀለም ስለሚሰለቸኝ ለ2 ሳምንት ምን አደረኩኝ? በዛው በኔል ጄሊሹ በቀዩ ላይ እነዚህን የተለያዩ ጥፍር ቀለሞች ተቀባሁበት ማለት ነው። ይኸውላችሁ እያስለቀኩ ላሳያችሁ። በውስጥ በኩል ማየት ትችላላችሁ፣ ማወቅ ትችላላችሁ። ቀዩ በውስጥ ጥፍሬ በኩል በደንብ ይታያል። አንዷን አስለቅቄ አሁን ለእናንተ ለማሳየት ያክል አንዱን አስለቅቄ ላሳያችሁ። በዛው በቀዩ ላይ ነው እነዚህን ሁሉንም ጥፍር ቀለሞች የተቀባሁት ማለት ነው። እናንተም ለለውጥ ያክል እንደዚህ የምትፈልጉ ከሆነ እንደዚህ መጠቀም ትችላላችሁ። ምክንያቱም እኔ ስልቹ ነኝ ስለሚሰለቸኝ ብዬ ይሄንን ከላይ እንደዚህ አድርጌ የተለያዩ ጥፍር ቀለሞች ከላይ ጄሊሹ ላይ ቀባሁት ማለት ነው። ይኸውላችሁ ይሄንን ነው የሚመስለው። እንደዚህ አድርጌ ነው የሰራሁት። ይሄንን አለቀ ማለት ነው። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት ላይክ፣ ኮሜንት፣ ሰብስክራይብ ማድረጋችሁን እንዳትረሱ። ጥያቄ ካላችሁ ኮሜንት አስቀምጡልኝ። በጣም ነው ማመሰግነው ቪዲዮን ስላያችሁልኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑ።